ሶደሬት ዩ ዛሬ እዚህ ስቱዲዮ ባለታሪካችን ሚሮናት ገና በ24 አመቴ እናቴ ተሰቅላ ስትሞት ታናናሾቼን የማሳደግ ኃላፊነት ቢወድቅብኝም የ15 አመት እህቴን ግን በሰባት ወንዶች ተደፍራ በመታጠቻታለሁኝ ትለናለች። ከዛ ያለውን ነገር ምንም በማላቀበት ሁኔታ እኔ ተደውሎ ብቻ እናቴ እንደሞተች ነው ተነገረኝ። ማለት እውነት አልመሰለኝም። ራሷን በገመር ነው ሰቅላ የሞተችው። እኔ እስከመጣ ማልተቀበረችኝ። አስታራቂ ሌላም ወንድሜም ጮት ሊያሰማ ሲል ከፍ ከፍ ያልነውን ይዘውናልና እሷን ጥቃት አደረሱ። ከዛ ሰባቱ በጣም ከሚያሳዝነው ነገር ሰው ህሊና ካለው ከእግዚአብሔር ከተፈጠረ ቢያንስ አይደረግም እና ተረባረቡባት። እህትሽ ሰባቱ ሰው ይደፈራት? ሰባቱ ሚገርመው እነሱ ሲፈራረቁ እኔንና ወንድሜን የሚይዙን አሉ። ግን ገና ግን ነፍሷ ሳይወጣ እኛ አይተናታል። ሲነጋ ግን አለበስናትና አልፋለች እሷ። አስታራቂ ባልሽ እንዴት ነው እህትሽን የ11 ዓመት ልጅሽ እህትሽ ላይ ጥቃት አድርሶ እሱ ማረሚያ ቤት የሚገኘው? ስለዚህ ታሪክ ንገሪኝ እስኪ። በጀርባይ ተኝቼ ስስ ነገራና ነው ፊቴ ላይ አረጌ ውስጥ የማዳምጠውና ልጅቷን ይዟት ይስማታል። እንደዚህ ተቀምጣ አራት ትበላለችና ማመን አቅቷል። እንትኑን ቶሎ ይገለጥኩትኝ። አስታራቂ እኔ በአሁን ሰዓት ላይ ማለት ነው ህይወት አስጠልታኛለች። እነዚህ ህፃናት ባይኖሩ አላቅም። ዓለምን ባላያት ደስ ይለኛል። ምናልባት ከእግዚአብሔርን ባልጣላ ደስ እያለኝ ነው ይህንን ማወራው። እግዚአብሔርን ምፈራ ሴት ነኝ። በቃ አለኝ ምለውም በዚህ ምድር ላይ እግዚአብሔር ብቻ ነው እንጂ ለመኖር ብዙ ቴስት የለኝም። በቃ አስጠልቶኛል። ግን እዚህ ልጆችሽን ፊት ማልቀስ ስለሌለብሽ ነው መጨረሻ እንግዲህ ይዘናቸው መተናል እዚህ ቤት ውስጥ። አቢ ደህና ነህ? ማነው ስምህ? አንቺስ? አንቺስ? እሺ። አስታራቂ የሬዲዮ ፕሮግራም በኢትዮ ኤፍኤም 107.8 አስታራቂ። ተከሳሽ ከሱ ጋር ተቃራኒ ጾታ ካላትና እድሜዋ 13 ዓመት ካልሞላት የእንጀራ አባት ሆኖ ከሚያሳድጋት ልጅ ጋር በተደጋጋሚ መኝታ ቤቱ አልጋ ላይ በማስተኛት የግብረ ስጋ ግንኙነት በማድረግና ክብረ ንጽህናዋን በመክሰሱ በህፃናት ልጆች ላይ የሚፈጸም የግብረ ስጋ ድፍረት በደል ወንጀል ተከሷል። ሰላም ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? ዛሬ እዚህ ስቱዲዮ አንድ ባለ ታሪክ ወደኛ መጣለች። ቀደም ብዬ ለእናንተ ለማሳወቅ ጥረት እንዳደረኩት እንግዲህ ገና በ24 አመቴ እናቴ ተሰቅላ ስትሞት ታናናሾቼን የማሳደግ ኃላፊነት ቢወድቅብኝም የ15 አመት እህቴን ግን በሰባት ወንዶች ተደፍራ በሞት አጥቻታለሁ ብላ እዚህ ስቱዲዮ ተገኝታለች። ሚሮን ነው የምትባለው። ሚሮን እንኳን በደህና መጣሽ። እግዚአብሔር ይመስገን። እንደምን ነሽ? እግዚአብሔር ይመስገን። እንግዲህ አዲስ ዘመን መለው ዘመን ቀይረናል። ከፊት ለፊታችን ደግሞ የመስቀል በዓል አለ። በእነዚህ በሁለት በዓላት ሆነን ግዴታ ስለሆነብን እጅግ በጣም የሚያስጨንቅ ታሪክ ስለሆነ ይዘሽ ቢሮአችን የመጣሽው ጀሞ ሚካኤል የሚገኘው ቢሮአችን ያንን ማለፍ ስላልቻልንና ለነዚህ ልጆችም መድረስ ስላለብን ነው እንግዲህ ይህንን ፕሮግራም እየሰራን ያለነው። ወቅቱ እንዳልሆነ ይገባኛል። በዚህ በበዓል ሰሞን እንዲህ የሚያስጨንቅ ነገር ለአድማጭም ማድረስ በጣም ይከብዳል። ግን ቢሮ መጥተሽ ታሪክሽን ስትነግሪን ያሳለፍሽውን ነገር ስትነግሪ ለኛም ከባድ ስለሆነ አድማጮች ይህንን ነገር እንዲሰሙት ከጎንሽ እንዲሆኑ ከቤተሰብሽ ጎን እንዲሆኑ ለማድረግ መልእክትም ጥሪም ለማስተላለፍና እግረ መንገዳችን ደግሞ ሌሎች ሰዎችንም ለማስተማር ነው ይህንን ፕሮግራም የምንሰራው። በጎንደር ዩኒቨርሲቲ የህግ ትምህርት ተከታትለሻል። እናትሽ ስትሞት ገና የአንድ ዓመት ህፃን ልጅ ጀምሮ እስከ ስድስት ታናናሾችሽ ነበሩ። እናትሽ እንግዲህ ተሰቅላ ህይወቷን ስታጣ ማለት ነው የአንድ ዓመት ህፃን ልጅ ያንቺ ወንድም ጀምሮ ሌሎች ታናናሾችሽ ስድስት ልጆች ነበሩ። አንቺ ገና የ24 ዓመት ልጅ ሆነሽ ነው ይህንን ኃላፊነት የወደቀብሽ። ይሄ ኃላፊነት ባንቺ ላይ የወደቀው ማለት ነውና
ከዛ በተጨማሪ በጣም ከባዱ ነገር ያገባሽው ሰው የገዛ እህትሽን ደፍሮ አሁን ማረሚያ ቤት ነው የሚገኘው 18 ዓመት ተፈርዶበት ቤትሽን አይተናል። ቤት ያለውን ነገር በጣም ብዙ የሚያሳዝኑ ነገሮች አሉ። ሰው እንዴት 6 ልጅ እዚህ ቤት ውስጥ ይኖራል? ጎዳና ከመውጣት ጎዳና ከመውደቅ የማይተናነስ የሚላስ የሚቀመስ የሌለበት ባዶ ቤት ውስጥ ነው እንግዲህ ከባለሙያ ጋር ሄጄ ቤትሽንም አይቻለሁ። ትንሽ ከባድ የሆኑ ነገሮች አሉ። እስኪ ከታች ጀምሮ ሚሮን ምንድነው በህይወቷ የገጠማት ነገር ያሳለፈችው ነገር ምንድነው? በቤተሰቧ በትዳሯም ጭምር ያሳለፈችው ነገር ምንድነው? ይሄንን እየተነጋገርን እንመጣለን። ገና በአራት አመቴ የወደንጀራ አባት በንጀራ አባት እጅ ነው ያደኩት ከናቴ ጋር ብለሽኛል። ከዛ ጀምሮ ያለው ነገር ንገሪን ሚሮን። እሺ እኔ የአራት አመት ልጅ ሆኜ ነው እናቴ ሌላዋ ላይ ገባችሁና እናቴ ለአራት አመት ልጅ ሆኜ ሌላዋ ስታገባ ትንሽ ወደ 14 አመት ምናምን ሲሆን ያው የእንጀራ አባቴ ጋር ጥሩ ያልሆኑ የጾታዊ ጥቃቶች ነበሩ። ግን ታልፌ አልተሰጠውኝም። ለእናቴ አይምሮ ስል ያለውን ነገር ደብቃት ነበረ። ለምን እናቴ ከሌሎች ልጆች ይልቅ እኔን በሲቃ ነው ያሳደገችኝና ህይወቷ የሷ ትዳር እንዲበላሽ አልፈልግም። ኢኮኖሚካሊ ምንም ስለሌላት ያለው ነገር እንዲበላሽባት ስላልፈለግኩኝ ያንን ጾታዊ ጥቃት ሊደርስብኝ ለሊት ላይ ሙከራዎች ሲኖሩ ተነስቼ መጽሐፍ እንደሚያነብ እንደሚያጠና ሰው በመሆን ወደ እናቴ ጋር ይሄድኩኝ። መብራት እያበራው ቀመጥ ነበረ ማለት ነው። ይህ በእንደዚህ እንዳለ እኔ ያው በትምህርቴ ጥሩ ውጤት ያለኝ የደረጃ ተማሪ ነኝ። ከአንደኛ ክፍል ጀምሮ ጥሩ ውጤት አለኝ፣ እማራለሁ። እናቴ ደግሞ ብዙ ምንም አይነት ገቢ የላትም። እኔ ነኝ እንደውም አንዳንዴ እንዲህ መንደር ውስጥ 2 ብር 1 ብር ሽሩባ ተራና አንዳንድ ነገሮች ለራሴም የሚሆነውን ለእሷም አደርጋለሁ። እሱም ሹፌር ስለነበረ ብዙም እዛም በሚሄድበት ቆይቶ ሊመጣ ይችላል። ነገሮች በእንደዚህ ያለ ብቻ እኔ እስከ ግቢ ገባው ማለት ነው። እስከ ዩኒቨርሲቲ ድረስ ሄድኩኝ። የት ነበር የምትኖሩት? እስከዛ እናትሽ የት ነበር የሚኖሩት? አሁን እኔ ያየሁበት ቤትሽን አይቻለሁኝ እና እዛ ቤት ነበራችሁ? እሱ ቤት አንቺ ዩኒቨርሲቲ እስክትገቢ ድረስ ያለ ዩኒቨርሲቲ እስክገባ ድረስ እዛ ቤት አልነበርንም። ይህ ቤት እኔ በክርክር የወሰድኩት ቤት ነው። እዛ ጋር የመጣ ነው በልማት በፍርድ ቤት ተከራክረን ሌላ ቤት ነው የነበረው እና የቀበሌ ቤት በ71 ዓመተ ምህረት ጀምሮ የተያዘ የቀበሌ ቤት ነበር። የቀበሌ ቤቱም እሷም እንደዚህ ተወራራሽ ሆኖ የመጡ ቤቶች ናቸው። የኔ አባት የሆነ ቤት ሰጥቷት ነበር። ያ ቤት በረጅም ጊዜ የተያዘ ሙሉ ግቢ ቤት ነበረ። እዛ ቤት ውስጥ ነበር የምትኖረው። ያ ግማሹን እያከራየችው ስታከራይ ያከራይ ተከራይ ይወረሳልና ተወረሰባት። ከዛ 2 ትልልቅ እና 1 ክፍል እቃ ቤት ብቻ ቀራት። ሌላውን መንግስት ወረሰው። ማከራየት ስለማይቻል አከራይታ ስለሆነ እኛ የምታሳድገው የነበረ። ልክ ያ ቤት ግን ምን ሆነ፣ እኔ ዩኒቨርሲቲ ገብቼ የ3ኛ ዓመት ወይ 4ኛ ዓመት ተማሪ እንደሆንኩኝ እሷ ቤቱን ልታድስ ስትሄድ ምንም አይነት ከጂአይኤስ ላይ ቤቱ የለም፣ የጂአይኤስ ካርታ የለም፣ ምንም ነገር የለም። በጣም ረጅም ርቀት ሄደች፣ እስከ ከንቲባ ድረስ ሄደች። የእውቀት ማነስም እናቴ ችግር ስላለባት አካሄዱና ስላላወቀችው ምንም በቃ ትሄዳለች፣ እታች ወርደሽ አስፈጽመሽ ነይ፣ ማይፈጽሙልሽ ከሆነ ደብዳቤ ይስጡሽ ስትባል በጣም ተንገላታች። ለሶስት አመት ሙሉ መንገላታታን። ግን እኔ በትምህርቴ ጠንካራና ጎበዝ ተማሪ ስለሆንኩኝ እኔን ላለማደናቀፍ እሷ እኔን አትነግረኝም፣ ይህንን ሚስጥር ማለት ነው። ለምን ከነገረችኝ እኔ ስለ አንድ ለኝ ምለው አንድ እናት ስለሆነች ያለችኝ ወይ ከትምህርቴ ላይ እላላለው። አንዳንዴም ደግሞ እሱ ጋር የነበረኝ ስነ ልቦና ጉዳቶች ነበሩ እና ስተግዝ ሳስብ ምናምን ታየኛለች። ምንድን ነው ስትለኝ ምስጢሩን ስለማልነግራት በውስጤ ነው ማስቀረው እና አንድ ነገር እንዳለ አንቺ ጋር ይገባኛል ትለኛለች። በተደጋጋሚ ሁል ጊዜ አንቺ ጋር አንድ ነገር አለ፣ ማትነግሪ ሚስጥር አለ ትለኛለች። ከዚህ ነገር የተነሳ ያንን ልትነግረኝ አልቻለችም። ይሄ የምትንገላታውን እንግልት ማለት ነው። ከዛ ያለውን ነገር ምንም በማላቀበት ሁኔታ እኔ ተደውሎ ብቻ እናቴ እንደሞተች ነው የተነገረኝ። ልክ
መጣውኝ አልጠበቅኩኝም። የሆነች ብጫቂ ወረቀት ሴትዮ አሰጡኝ። የጎረቤት መልካም ሰው ናቸው ለኛ፣ እኔንም አንዳንዴ ሰፖርት ያደርጋሉ። በኑሮ የተሻሉ ናቸው። ሙተዋል አሁን። ብጫቂ ወረቀት ሰጡኝ። ያቺ ብጫቂ ወረቀት ምንድነች? አልቻልኩም በቃ ከአቅሜ በላይ ሆኗል። እና በተቻለ አቅም ከቻልሽ ድርጅት አስገቢ ልጆችን፣ ካልቻልሽ ጎዳና ዘሽ ውጭ የሚል ነው ያነበብኩት። ማለት እውነት አልመሰለኝም። ራሷን በገመር ነው ሰቅላ የሞተችው። እኔ እስክመጣም አልተቀበረችኝ። በቃ ያለው ነገር በጣም ከቺ ኑዛዜ ናት ማለት ነው። አልቻልኩኝም ከአቅሜ በላይ ነው፣ ከቻልሽ ልጆቹን ለማደጎ ስጪ ታናናሾችሽን ማለት ነው። አንቺ 24 ዓመትሽ ነው ገና። ዩኒቨርሲቲ በጎንደር ዩኒቨርሲቲ የሶስተኛ ዓመት የህግ ተማሪ ሆነሽ ነው ይህንን ነገር የሰማሽው። አልቻልኩም ከአቅሜ በላይ ነው፣ ከቻልሽ ለልጆቹ ልጆቹን ወደ ማሳደጊያ ስጪ፣ ካልቻልሽ አቅምሽ ካልፈቀደ ደግሞ ጎዳናም ቢሆን ይዘሽ ውጪ፣ ይሄ ነገር ከአቅሜ በላይ ነው ብለው ነው እናትሽ ራሳቸውን ያጠፉበትን የእሳቸውን ኑዛዜ ነው ማለት እንችላለን። የደረሰሽ ወረቀት ብጣሽ ወረቀት በእርግጥ የእሳቸውስ የእጅ ጽሑፍ ነው? አሁን ለይሄ አው የጃ የሷ እጅ ጽሑፍ ነው ወይ ለማለት ያው ምናልባት ወደዛ ሂደት ውስጥ አልገባውም እኔ በወቅቱ። ነገር ግን ይሄንን ወረቀቱ በአንድ በኩል ተቀዷል። ሴትዮዋ ውሃ ነካብኝ ነው በድንጋጤ የሚሉት። እኔ አልችልም አልቻልኩኝም የሚለውን በተለይ መጨረሻ ላይ አልችልም፣ ካልቻልሽ ልጆቹን አሳድጊ፣ ከቻልሽ ድርጅት ስጪ፣ ካልቻልሽ ጎዳና ዘሽ ውጭ። ይህን ወረቀት ጽፈው እሳቸው ለምታያቸው ሴትዮ ሰጥተው አይደለም? እሺ ና አይደለም። እሷ ወረቀቱን እንዲቁጭ አርጋ ነው ሳጥን ነገር ጋ ነው ወደ ጓዳ ገብታ ራሷን እዛው ቁጭ አርጋ ነው ወረቀቱን ቁጭ አርጋ ነው የታነቀችው። ምክንያታቸው ግን ምንድን ነው ለመታነቃቸው? ከዛ በኋላ ምክንያቷ ግን ይሄ ቤቱ ከእጇ ላይ በጃይ ስም የለም። አንደኛው የወረዳው አመራር ምን አርጓታል? አንቺ እስከዛሬ ድረስ ስትከፊ የነበረበትን ደረሰኝና ውል አለ፣ የቀበሌ ቤት ተከራይ ሲባል ውል አለና በየአመቱ ውሉ ይታደሳል። ሁሉንም ሰብስበሽ ኦሪጂናሎቹን አምጪ፣ እኔ አስተካክልልሻለሁ አላት። እሷም በእምነት እዛ ሄደች። ያው ቅንነት ስላላት ኦልሬዲ ሊያስተካክልልኝ ነው በሚል ይዛ ስትሄድ ሁሉንም ከእጇ ተቀበለና ቀን ቀጠሮ ሰጣት። ቀነ ቀጠሮ ላይ ስትሄድ የቀነ ቀጠሮ ቀን አላውቅም ያንቺ መረጃ እነዚህን ሰነዶች ሁላ ኬት እንዳመጣሽ ገና ትናገሪያለሽ እንዳላት የምትነግረኝ እቺ ይፍሩ የሚባል አንድ ሰው አለ። የእሱ ጸሐፊ ነች፣ የሰውየው የአስተዳደሩ ጸሐፊ ነች። እንዲህ ብለው እንደነበረ እናትሽ ሰምቻለሁ ብላ የምትነግረኝ። ስለዚህ ይህን ጉዳይ ተከታተዩ፣ ዝም እንዳትዪ። በጣም ረጅም ጊዜ ተመላልሳለች አሉ። አሁን ለማላገኛቸው በጣም የዛኔ ሲረዱኝ የነበረ እሷ ስትንገላዛ ስታለቅስ ያለው ነገር ላይታች ስትል የነበረውን ነገር የሚያውቁን ሰዎች በወቅቱ ነግረውኛል። እሷም ደግሞ ልትሞት ራሷን ልታጠፋ ሳምንት ምናምን ሲቀር እዛ በጣም ለምትወዳቸው ሚስጥር ብላ ለምትነግራቸው ጎረቤቶች ተናግራለች። በወቅቱ በተለይ ሁለት ሰዎች ባይሞቱ ደስ ይለኝ ነበር፣ ግን ምንም ማድረግ አልችልም። ከፈጣሪ አልጣላም እኔ እና አሁን ላይ በቃ ቤቱ ምን እያደረጉት እንደሆነ አላውቅም። በዚህ ምክንያት እናትሽ እንግዲህ ከአቅማቸው በላይ ሆኖ ራሳቸውን ካጠፉ በኋላ ከዩኒቨርሲቲ ተጠርተሽ መጣሽ። ምንድን ያደረግሽ? ህይወት እንዴት ነው የቀጠለው? ከዛ ስመጣ ይሄኛው አስተዳደሩ ኦልሬዲ እኛ ቤት እንሰጣችኋለን እና በቃ ቤት እከራይላችኋለሁ፣ ይህ ቤት ምንም ህጋዊ ካልሆነ ህጋዊ ባልሆነ ነገር ላይ ከምትቀመጡ እኛ ህጋዊ ቤት እስክንሰጣችሁ እከራየላቸዋለሁ አለ። ሌላ ማታለል ነው። እናቴ ኦልሬዲ ተታላለች። እኔም ወደ ሌላ ማታለል ውስጥ አመንኩኝ። ቢያንስ እሷ ከሞተች በኋላ ድንጋጤ ይዟቸው የሆነ ነገር ሊያስተካክሉ ነው፣ እኔም ያንን የሆነ ነገር ሊሰራልን በሚል በእምነት ልጆቹን ይዤ እሱ የተከራየብን ቤት 170 ብር የሆነ ቤት ተከራየ። በጣም ትንሽ አንድ ክፍል ነው። ስንት ልጅ ይዘሽ ገባሽ? ከኔ ጋር 6 ሆነን እዛ ቤት የገባ ነው። ትምህርትሽስ? ኦልሬዲ እኔ ስለ ትምህርቱ ስለምንም በዛ ሰዓት ማስብበት ሰዓት አይደለም። ምክንያቱም
በቃ እንዴት ነው ማረገው? አንደኛ ሽንታቸው ያልደረቀ ጻናት አሉ። እሱ የሷ ልጆች ምን ማረግ ይችላልው? ግዴታ እኔ ስለ ትምርት ማሰበበት ሰዓት አንነበረኝ ማረግ የሚጠበቀብኝ እነዚህ ልጆች የት ነው የሚወድቁት የሚለው ነገር ስለነበረ እሱ ይዞን ሄደበት ቤት ላይ ገባው። አዛ ገም ሰንገባ እቃውን እንኳን ቤቱ አይችልም ነበር። ከዛ ግን ሰዎች ምን አሉ? አንዳንድ ሰዎች ይመጣታችንን አልፈለጉም እዚህ ሆናችሁ ተከራከሩ ይሉ ነበር። አንዳንድ ሰዎች ደግሞ ለምንድን ነው ቤት ከመለቆ የትክክለኛ ቀበሌ ቤት ካለ ለምን አይሰጣችሁም? ይሄ ህግ ወጥ ነው ከተባለ ይሉ ነበር። ግን እየተወዛገብንም እሱን አመነነው ነው ይሄር ነው በእናታችን ሞት ሊረዳን ይችላል በሚል ግምት ማለት ነው። እዛ ከሆነ በኋላ ያንዱ ኪራይ ነው ከፈለልን ሰውየው ስቲል በሄው እስከዛሬ ድረስ አይተነው አናቀ ጭራሽ ማለት ነው። እኔ እንኳን ለማስፈጸም ሲሄድ የለም ከተማ ገብቷል የለም በእድገት ሄዷል ብቻ ነው መባለው ምንም ነገር በቃ ላይ ነው። ከዛ በኋላ ግን ህይወት እንዴት እንደሆነች አላቀ ወደ ሌላ ሰፈር ላይ ሄደ። ሰፈሩን ባልጠቅስም ሸራ ነው ወጠር ነው ምንም ማረክ ኪራይ ከየት ነው ማመጣው ነው ይበላም የለም ሰውት በጣም ግን የተወልደን ያደግንበት ሰፈር ስለነበረ ብዙ እጆች ይዘረጉልን ነበር። ለአንድ ለስድስት ወራት ያህል በወቅቱ ምን በላም ማላጣንም ነበር። የተከራየ ሰው የተከራየበት ቤት ድረስ ይመጡ ነበር። ከዛ በኋላ ግን ወጣ ምንም ማረቅ አልችልም ሰዎች እጃቸው አጠረ የሚጠይቁን ሰዎች ደግሞ እንዳጋጣሚ ሆኖ የኛ ሰፈር በልማት ተነሽኑ ሙሉ እንዳለ በቃ ተነሽኖ ግማሹ በኮንዶሚኒየም ቤት የሚያገኘ ከከተማው ጭየውጣ ነው አቀማጣን። ከዛ ይሁኑ ልጆች ለምን በቃ ኪራይ እንትን ካላችሁ እዚህ ጋር እናንተ አንቺም የሆነ ነገር ተሰራለሽ ሮጥ ያለሽ ሸራይ ወጥር ተባለና የሆነ መንደር ላይ ተከዱ ሰዎችን ፍቃደኛ ሆኑ ያለው ነገር ሲነገራቸው ሸራ ተወጠረ የኖርን 15 ቀን አልሆነም ጎረምሶች ገቡብን ማለት ነው። ጎረምሶች ሲገቡብን እኔ ሁሉ ጊዜ እንዲህ ጫፍ ላይ ነው መተኛው። ለምን ስድስታችሁ እንግዲህ ስድስታችሁም ሸራው ጥራችሁ ከነበራችሁበት ቤት በነገርሽን ምክንያት ከወጣችሁ በኋላ ሸራው ጥራችሁ ዛው ስድስታችሁ ወንድምና እህት አንድ ላይ ጎዳና መኖር ጀመራችሁ። በዚህ ሰዓት ነው ጎረምሶች ገቡብን ምትይ? ለሊት? አዎ ለሊት ነው ገቡብን ማለት 15 ቀን አልሆነንም በፍጹም መቃጠኑ መሰለኝ ትንሽ አይን ላይ ጎላ ምንል እኔ ነኝ ትልቅ እንደገና ትንሽ ከፍ ምትል ሌላም ሴት አለች አይን ላይ በቃ ትንሽ እሷ ፋይረድ ሜል አይነችና ጎረምሶች ገቡ ለሊት ላይ ሰዓቱን በወላላ ቀም ለሊት ላይ ገቡ። እኔ ጣፍ ላይ ነው የምተኛው እንደዚህ በሯ ሻራዋን በርምት ምን በገመር ነው እንደዚህ ምናስራትና ድንጋይ እንደራደረባታለን። ከዛ ጣፍ ላይ እኔን ዘሎኝ ነው የሄደውና እዛ ጋር የተኛው እኔ ማሲዲዮ አልሁን የኔ ቀን ገና ሆኖ ይሁን አላቀም እኔን ዘሎኝ ከኔ ቀጥሎ ደግሞ ትንሿ ልጅ ነው ይዣት ነው የምተኛው የመጨረሻውንና እኔን ትንሿ ልጅ ዘሎ እዛ ጋር ቢኒያምንም እዛ ጋር ሌላም ሰው ዘሎ እሷ ጋር ነው የሄደው እና እሷ ጋር ሲሄድ ቶሎ ብሎ አፍኗታልና የሆነ ነገር ብቻ ሰው እንደገባብን አውቀያለሁ። እኔ ጮት ላሰማስል ሌላ ይዞኛል ሌላም ወንድሜም ጮት ሊያሰማስል ከፍ ከፍ ያልነውን ይዘውናልና እሷን ጥቃት አደረሱ። ከዛ ሰባቱ በጣም ከሚያሳዝነው ነገር ሰው ህሊና ካለው ከእግዚአብሔር ከተፈጠረ በቃ እኔ ቢያንስ አይደረግም ተረባረቡባት። እህትሽ ሰባቱ ሰው ይደፈራት ሰባቱ ሚገርሞ እነሱ ሲፈራረቁ እኔንና ወንድሜን የሚይዙናሉ በቃ ታፍነን ማለት ነው ይይዙናል ጉልበት አላቸው በዛ ላይ ደግሞ በጣም ትልልቅ ጋንግ ስለሆኑ አንችላቸው እና በቃ ያለው ነገር በጣም ይከብድ ነበር። እነሱ አላማቸውን ሆነ ብለው ነው የመጡት አላማቸውን ከጨረሱ በኋላ ምንም ማረግ አንችልም ነበር። አንደኛ
እየዛተ ወጣ ተጣጣፋሻለሁ ምናምን እያልን ጠዋት ላይ ንጋት ላይ ሰዎችም ድምጽ ሰምተን ነበር ምናምን ሲሉ እሷን ስናያት እሷ ኦልሬዲ የለችም ሬሳዋ ነበረ። እስኪ ነጋ ድረስስ ማለት ደፍረዋት እንግዲህ በመደፈሩ ጥቃት ከሆነ ህይወቷ ያለፈው እስኪ ነጋ ድረስ እሷን ልክ እነሱ እንደወጡ እግራቸው እንደወጣ እሷን ማየት እሷን ለማትረፍ ሆስፒታል ለመውሰድ ለመጮ ሰውን ለመጥራት ምንም ጥረት አላደረግሽም ይሮን ጮናል። በዛን ሰዓት ላይ እነሱ ከወጡ በኋላ እኔ ነኝ እንደውም የጮኩት እያዝልኝ እያልክ ስጮ ጩኸት ሰምተን ነበረ ይሉናል ሰዎች። እሷን አላየሻትም? ወዲያውኑ አላየሻትም? እሷን እህትሽን እህቴ ጋር ልሜርኩት እኔ ጩኸት ነው ያደረግኩት እና ኦልሬዲ እኔ ጮሁን የሚደርስልን ሰው አልነበረም። ወንድሜ ግን ወደ እሷ ይሄድ ነበረ አረፋ ነው የምትደፍቀው በሰዓቱ። እኔም ጮኬ ሰውም ሳይመጣ ሲቀር ወደ እሷ ስንሄድ አረፋ ነው የምትደፍቀው ጣር ላይ ነች በቃ እና መትረፍ የማትችልበት ሁኔታ ነበር። ግን ገና ግን ነፍሷ ሳይወጣ እኛ አይተናታል። ሲነጋ አለበስናትና እንግዲህ ለምንን ሲነጋ ግን ቤት እንወስዳለን ስንል ኦልሬዲ ሲነጋ አልፋለች እሷ። ስንት ዓመት ነበረች እህትሽ? ዓመት ስንት ዓመት ነበረች? በዛ ወቅት ላይ 15 ዓመት ነው የሚሆናት ከዛ በላይ አይደለችም። ተከሳሽ ከሱ ጋር ተቃራኒ ጾታ ካላትና እድሜዋ 13 ዓመት ካልሞላት የእንጀራ አባት ሆኖ ከሚያሳድጋት ልጁ ጋር በተደጋጋሚ መኝታ ቤቱ አልጋ ላይ በማስተኛት የግብረ ስጋ ግንኙነት በማድረጉና ክብረ ንጽህናዋን በመግሰሱ በህፃናት ልጆች ላይ የሚፈጸም የግብረ ስጋ ድፍረት በደል ወንጀል ተከሷል። ዛሬ እዚህ ስቱዲዮ ሜሮን ባለታሪካችን ናት። ገና በ24 ዓመቴ እናቴ ተሰቅላ ስትሞት ታናናሾችን የማሳደግ ኃላፊነት ቢወድቅብኝም የ15 ዓመት እህቴን ግን በሰባት ወንዶች ተደፍራ በሞት አጥቻታለሁ ትላለች። እዚህ ስቱዲዮ እስከ 6 ሰዓት ድረስ ሙሉ ታሪኩን ታስደምጠናለች። ከአንድ ቤት 3 ሰዎች ተደፍረዋል አይደል? ከእናንተ ቤት ውስጥ 3 ሰዎች። አሁን ምትነግሪን የመጀመሪያዋ ለሰባት ተደፍራ የሞተችው ናት። የገዛ እንግዲህ ባሌ ነው ብለሽ ያገባሽው ሰው፣ 2 ልጆችን የወለድሽለት ሰው የ11 ዓመት እህትሽን ደፍሮ 18 ዓመት ተፈርዶበት ማረሚያ ቤት እንዳለ ነግረሽናል። ከዛ ቀጥሎ ደግሞ አሁንም አንድ ጻ ልጅ ይዘሽ መጥተሻል። እህትሽ ናት የመጨረሻ እህትሽ ናት። እሷም እንደዚሁ የመደፈር ጥቃት ሙከራ ተደርጎባታል ብለሽኛል። እና ይህ ሁሉ ግፍ እየተሰራ ያለው እናንተ ቤት ውስጥ ነው፣ የተፈጸመው እናንተ ቤት ውስጥ ነው። ቤታችሁ መተን ከባለሙያ ጋር ከአዲሱ ጋር መጥቻ አይቻለሁኝ። በጣም ልብ የሚነካ እንደውም ቢሮ መተሽ ስትነግሪን ለማመን የሚከብዱ ነገሮች ናቸው። ይህንን ነገር ማየት አለብን፣ ከአስታራቂ ቢሮ ይህ ነገር ማየት አለብን ብለን ቤት መተን ያለውን ነገር ለማየት ጥረት አድርገናል። በጣም ከባድ ነገር ነው። እግዚአብሔር ይረዳሻል። የዚህ ፕሮግራም አድማጮች ይህንን ቤተሰብ ይታደጋሉ። ወደ መጨረሻ ላይ የሜሮንን የባለታሪካችንን አድራሻ ስልኳን እንሰጣችኋለን። አድማጮቻችን ዛሬ እዚህ ስቱዲዮ በአስታራቂ የሬዲዮ ፕሮግራም የቀጥታ ስርጭት ሜሮን ባለታሪካችን ናት። ገና በ24 ዓመቴ እናቴ ተሰቅላ ስትሞት ታናናሾቼን የማሳደግ ኃላፊነት ቢወድቅብኝም የ15 ዓመት እህቴን ግን በሰባት ወንዶች ተደፍራ በሞት አጥቻለሁኝ ትለናለች። ሙሉ ታሪኩን ነው ማስደምጣችሁ። ምንተስኖት ይልማንኝ ስለምታደምጡን አብራችሁን ስለምትሆኑ እጅግ በጣም ነው የምናመሰግነው። የዛሬ ሳምንት ባቀረብነው ፕሮግራም ላይ እንግዲህ የበዓል ፕሮግራም መግቢያ ፕሮግራም ሰርተን ነበር። ብዙዎቻችሁ አስተያየታችሁን ለአስታራቂ ፕሮግራም ያላችሁን አድናቆት ማበረታታችሁን እንደዚሁ ልካችሁልናል። ይህንን ፕሮግራም በቀጥታ የምታደምጡ አድማጮቻችንም በዩቲዩብ በሳሚ ስቱዲዮ እየጫነ በዩቲዩብ ይህንን ፕሮግራም በመላው ዓለም የምታደምጡ አድማጮቻችንም ለአስታራቂ ሬዲዮ ፕሮግራም ያላችሁን ፍቅርና አክብሮት ስለገለጻችሁልን ከዚህ በላይ እንድንሰራ ጉልበትና አቅም እንዲሆነን የእናንተ ማበረታቻ ለእኛ ድጋፍ ነውና አቅም ነውና ስለደገፋችሁን ስላበረታታችሁን እጅግ በጣም ነው የምናመሰግነው። ብዙ ሰዎች ናችሁ መልእክት የላካችሁት። በተለይ ብዙ ሰዎች የጽሁፍ መልእክት ልከውልናል። ሁሉንም ማቅረብ መዘርዘር ስለማንችል ነው ያለን ሰዓት አንድ ሰዓት ብቻ ስለሆነች ባለታሪካችንን ሜሮንን ለማስተናገድ ነው ይህንን ሰዓት ልናውል የምንችለው። ግን በዚህ ፕሮግራም ስለተጠቀማችሁም ጭምር እጅግ በጣም ምስጋናችንን እናቀርባለን። ሚሮን ከአንድ ቤት 3 ሰው የተደፈረበት ቤት የመጀመሪያ ታላቅ እህት ናት። እዚህ ስቱዲዮ ተገኝታ ታሪኩን የምታካፍለን የመጀመሪያ ልጅሽን ለሰባት ወንዶች ጎዳና ላይ ሸራ ወጥረን ስንተኛ መተው ደፍረዋት ነው የሞተችው ካልሽን በኋላ እንደገናም ሌሎች የመደፈር ጥቃቶችም ደርሰውባችኋል። እንዴት አለፋችሁት ሚሮን?
ባለቤትሽን እንዴት ነው ሁለት ልጆች ወልደሽለት እህትሽን ደፍሯን ማረሚያ ቤት ነው የሚገኘው ብለሽኛል። እስኪ ስለሱም ንገሪኝ። እህቴ በደዛ ሁኔታ ከሞተች በኋላ ወደ ክስ ሄደናል። ክስ ከሄድን በኋላ የደፋሪዎቹ መካከል አንድ ሰው ብቻ ነበር የተገኘው። አንድ ሰው እንዴት በቃ እሱም በጣም የሚረዳን ፖሊስ በጣም ተሯርጦ አንድ ሰው ተያዘ። አንዱ ተይዞ ምስክርነት ከሰጠን በኋላ ሌሎች ይቅረቡልኝ በሚል ሰበብ ሰባት ናቸው ተብሏል። በስም የማያውቋቸው በመልክም የማያውቋቸው ስለሆነ በሚል አቃቢ ክርክር ሲያደርግ እዛ ሰፈር ላይ ጥቃት ሲደረሰብን ሬሳውን ያዩ ከኛ ጋር እንደዛ ሲሰቃዩ የነበሩ ሰዎች ወደ 40 ምናምን የሚሆኑ ሰዎች ችሎት ገቡ። ውሳኔ ለማይሰጥም እንደዚህ አይነት ህይወታ አልፋ ጻለች ለምንድነው ውሳኔ የማይሰጥ ብሎ ሲገቡ ለአንደኛው ልጅ ውሳኔ ተሰጠና 25 አመት። እኛ ለዛ የውሳኔ ግልባጭ እንኳን ልንወስድ ስንሄድ ምንም ሁሉም ነገር መረጃ የሚባል ጠፍቷል። ምንም ነገር መረጃ የሚባል የለም። ስሙ ይሰጠንና የት ማረሚያ ቤት እንዳለ እኔ ልበቅ እንኳን ብዬ ስል ስሙንም ማግኘት አልተቻለም። ሙሉ ለሙሉ ነው ሰነድ የጠፋው። እህቶችሽን እንግዲህ ታናናሾችሽን የመጠበቅ እነሱን ምንም እንኳን ገና 24 ዓመትሽ ቢሆንም በሰዓቱ እነሱን የመጠበቅ ኃላፊነት ነበረብሽ። ከእናትሽም እንግዲህ በጽሁፍ የደረሰሽም ኑዛዜም ጭምር ነው፣ አደራም ጭምር ነው። ልጆቹን አደራ ጠብቂያቸው፣ አቅምሽ እስከሚችል ድረስ እኔ አልቻልኩም፣ ካልሆነ ማሳደጊያ እንዶ ከባሰብሽ ደግሞ ጎዳናም ቢሆን እነዚህ ልጆች አሳድጊያቸው ተብሎ ኃላፊነት ላንቺ ነው የተጣለው። ግን ከዚህ ሁሉ በኋላ ትዳር መስረተሻል አይደል? ልጅ ወልደሻል። ባልሽ እንዴት ነው እህትሽን የ11 ዓመት ልጅሽ እህትሽ ላይ ጥቃት አድርሶ እሱ ማረሚያ ቤት የሚገኘው? ስለዚህ ታሪክ ንገረኝ እስኪ። እሱ የመጣው በእንደዚህ አይነት አጋጣሚ ነው። ማለት ልጁን አቀዋለሁ ዩኒቨርሲቲ ላይ እና እንደዚህ አይነት ሁኔታ ደረሰባት ሲባል ከኔ ቀድሞ ግራጁዌት ያደረገ ልጅ ስለነበረ ሰፖርት ሊያረገን ነው አመጣጡ። ለትዳር ለሌላ ነገር አልነበረም እና አመጣጡ እንደዛ ሲሆን የእኛ መላመድ ነው ወደ ፍቅር ውስጥ የከተተን። ከዛ ሰፖርት ያደረገን ነበረ። ከዛ ቦታ ላይም ራሱ ያነሳን ቤትም ተከራይቶ እኛ ከዛ ጋር እንድንነሳ ሰዎችም ሲረዱን ነበረ። በቃ ቤተሰብ ሆነ ይሄኛው ልጅ ማለት ነው። እና አንዳንድ ሰዎች ወደ ግቢ ተመልሼ የሚሄድ እንዳለብኝ ሲያውቁ ለግማሾቹ ልጆች ግማሽን ሁለት ልጆች ወደ ድርጅት ግማሽ አንድ በጣም ማረሳው ሁለት ልጆችን ዩኒቨርሲቲ መማር አለብሽ ብላ አካል ጉዳተኛ ሴት ነበረች ሁለቱን ያዘችልኝ ማለት ነው። እና እቺ ትንሿን አሁን ደግሞ ተደፍራ የወለደችዋል እና እሷ ደግሞ አሁን ዘንድሮ 15ኛ ዓመቷ ትይዛለች። እና ለእነዚህ ለሁለቱ ልጆች አካል ጉዳተኛዋ ሴት ቤት ስላላት ብቻ ሁለቱን ያዘችልኝ በፍጹም ሳትመረቅ መቅረት የለብሽም በሚል ሁለቱ ወደ ድርጅት ሲሄዱ እሱ ነበር እነዚህ ለሌሎች የተከራዩበት ቤት ላይ እነዛንም እረዳለሁ እያለ እኔ ጋር በቃ ግብረ ገብ ሆኖ እዛም እያለ እንደ ቤተሰብ የቀረበን ሰው ነው። እኔ ተመርቄ ስመጣ ደግሞ ምንድን ነው የሆነው? እኔ ሄድኩኝ ወደ ትምህርት ቤቴ እግዚአብሔር ይስጣቸው። እኔ በዚህ አጋጣሚ ምንም አይነት ይዝድሮ አልሞላውም። እኔ ስወጣ ድንጋጤ ማላ እንደዛ ማስብበት ሁኔታ አልነበረም። የደረጃ ተማሪ ነኝ። ይዝድሮ ሞልተ ሁሉን ነገር አስተካክለው ሲሄድ ራሱ በጥሩ ተቀብለውኝ ነው። ኢቨን ፕሬዚዳንቱ ጭምር በጥሩ ሁኔታ ነው የተቀበሉኝ እና ያለው ሁኔታ አሳዛኝ ስለነበረ ማለት ነው። እሱም ቤተሰብ ሆኖ ነው እንትን ያለው። ተመርቄ እንደመጣሁኝ ግን እዛም ድረስ ይመጣ ነበር እስከ ዩኒቨርሲቲ። ቅዳሜና እሁድ አብረን እንጆይ ማድረግ ጀመርን። ወደ ፍቅር ውስጥ ገባን። በቃ ቢያንስ እኔም ተጽናናሁኝ። እንዲህ በወቅቱ ሰው ሲኖረኝ አይዞ የሚል ሰው ሲኖር የተጽናና ነው የሚመስል፣ በቃ የበረታ ሰው ያገኘ ነው የሚመስል በወቅቱ
እኔም ቁስል ስለነበረብኝ በቃ እግዚአብሔር በቃ መልካም አድርጎ ይላከው ሰው ነው የሚል ግምት ነው የነበረኝ እንጂ የዛሬው ነገር ይፈጠራል የሚል ነገር አልነበረኝም። ስመጣ ግራጁዌት አድርገሽ ጨርሰሽ ተመረቀሽ ከጎንደር ዩኒቨርሲቲ በህግ ተመረቀሽ ስትመጪ ስመጣ 2006 ላይ ኦሬዲ ቀለበት እንደምናረግና ያው እንደምንጠቃለል ተነጋግረን ስለነበረ እኔም በቃ እነዚህ ልጆች ይሄ ኃላፊነቱን አብሮኝ የሚወጣ አይዞሽ የሚል ሰው ካለ በቃ እኔ እናት ነኝ ለነሱ ከዚህ በኋላ እኔን ከተቀበለ እህትና ወንድሞቼ ሊቀበል ከቻለ ጎደዳቸው በቂ ነው የሚል አመለካከት ስለነበረኝ በቃ ሻልኩኝ። ማለት ሰው ነው የምትፈልገው በወቅቱ እንዲህ አይነት ችግሮች ሲመጣብ ሰው ትፈልጋለ ከእግዚአብሔር በታች ጎን ላይ ማን አለ የሚለው ነገር ስለምታይ ስለነበረ እኔም እዛ በጣም እያለቀስኩ ነው በቃ አይኔ ሁሉ አሁን ማንበብ አልችልም። ለምን በቃ አይኔ ፈዟል መነጽር ያስፈልግሻልላ ተብዬ ነው እና እሱም በዛ ሰዓት ላይ ከኔ ጋር መልካም ሆኖ ነበር የነበረው። በዛ ውስጥ ግን ልጁ መልካም ነገር ያለው የመሰለ ማንነት ያለው ግን መልካም ነገር የሌለው ነው። በቃ መልካም ነገር አንነበረው አይዶን ነው ግን እንዴት አይምሮ እንደተቀየረ ምን ያላቀ ትልቁ ልጅ ወለድኩኝ። ትልቁ ልጅ ላይ ዩኒቨርሲቲ ላይ በሚመጣው ሁኔታ ገና ሳልመረቅ እርጉዝ ነበርኩኝ። ኦሬዲ እየጨረስኩ ስለሆነ እኔ ኃጢአት መስራቱ ብዙ እንትን ማለት አልፈለግኩም። ለምን ቢባል ይህን ነገር ያልፈለግኩት የእንጀራ አባታችን እንደዚህ አይነት መጥፎ እንደዚህ አይነቶች ነገሮች ላይ በጣም ብዙ ነገር የሄደ በህግን ተጋልጦ ያልተሰጠ ነው። የእሱ ግፍ ነው ዛሬ ላይ ልጆቹ በማይሆን ነገር እየተጠቁ ያሉት። ሰው የዘራውን እንደሚያጭር በእሱ አይቻለሁ። ስለዚህ ሰዎችም የሚሉት እናቴ የምታወራው እንዲም ከብዙ ከእንደዚህ አይነት ጾታዊ ጥቃት ጋር ሹፌሩ ነው በህግ ዘንድ ተጋልጦ ያልተሰጠበት ግን እግዚአብሔር ልጆቹ ታልፈው እሱ ለዘራው መርገም ታልፈው እየተሰጡ ነው እና አላስወጣም ብዬ መጣውኝ። እንደዛው የስድስት ወር ምናምን እርጉዝ እንደሆንኩኝ ሳይታወቅ እኔ ግራጁዌት አደረኩኝ ከግቢ ወጣው ማለት ነው። ከዛ በቃ መስራት የምፈልገው ነገር በቃ እኔ ዝም ብዬ ንግድ ነገር ብሰራ ደስ ይለኛል፣ ልጆቹ መብላት አለባቸው፣ እኔም በጣም መስራት ነው የምፈልገው። ስንት ዓመት ነው አብራችሁ የኖራችሁት ከሱ ጋር? ሶስት ዓመት አይኖር። ሶስት ዓመት ግን በዚህ መሀል ሁለት ልጆችን የወለድሽለት? ላይ በላይ ስለተወለዱ በጣም የአንድ አስራ አንድ ወር ልዩነት ነው። ሁለቱንም መንታ ነው የሚመስሉት? ሁለቱንም አይቻቸዋለሁ ቤትሽ በመጣሁበት ጊዜ። ግን የ11 ዓመት እህትሽን ጥቃት ለማድረስ ያሰበው ማለት ድርጊቱ የተፈጸመው መቼ ነው ታዲያ? 2007 ላይ ነው ድርጊቱ የተፈጸመው። ማለት ላይ በላይ ነው ኦልሬዲ 3 አመት እስከ ጋብቻ በፊት እኔ ግቢ ያለው አለ 1 አመት ላይ እቺ 2 አመት አርዝራ ሁለተኛው ልጅሽን ኮሌጅ በኋላ ነው ጥቃት ያደረሰው ታዲያ? ሁለት እቺኛውን የመጨረሻ ልጅን ሆስፒታል ጋንዲ ሆስፒታል በኦፕራሲዮን ወለድኳትና እኔ እዛ ሆኜ እሱ እቤት ጸጉር ቤት የሴቶች ዝም ብዬ የሆነ ነገር ከፍቼ ነበር እና ዝም ብዬ በቃ መስራት አለብኝ በሚል ንብረቶች ከጀርባው ላይ ደግሞ መኖሪያ ቤት ተከራይተን ስለነበረ ንብረቶች ስለሚጠፉ እኔ ቤት ነው ማድረው። ስለዚህ ሲስተርሽ አንቺ ጋር ትፉ ነው አለኝ። የማች ትንሽ ከፍ የምትላለች እና እሷ ከአንቺ ጋር ትሁን አለኝ። እሺ አልኩኝ። ኦፕራሲዮን ሆኛለሁኝ። ሳምንት ግድ ነው ኦፕራሲዮን ላይ መቀመጥና እኔ ከኦፕራሲዮን ስገባ ኦልሬዲ ጥሩ ነገሮች አልነበሩም። አንዳንድ ነገሮች አሉ ምናምን ነገር አልገመትኩኝም እንደዚህ ማለት ነው። ከዛ መጥቼ በማግስቱ ምንድን ነው የሆነ እንዲህ ሌሊት አራት ሰዓት ይሆናል ኦልሬዲ አራት ሰዓት ሶስት ሰዓት ይሆናል ብቻ በዛ ሁኔታ ኦፕራሲዮን ስለሆንኩኝ መቀና ማለት አልችልም። በጀርባዬ ተኝቼ ስስ ነገር ነው ፊቴ ላይ አረጌ ውስጥ የማዳምጠው እና ልጅቷን ይዟት ይስማታል እንደዚህ ተቀምጣ አራት ትበላለች እና ማመን አቅቷኝ እንትኑን ቶሎ ብዬ ገለጥኩትኝ ሻሽ ነገር ፊቴ ላይ ያረኩትን ነገር ቶሎ ብዬ ስገልጠው ብድግ አለና ወደ ሳሎን መውጣት ጀመረ።
ከዛ ድንግጥ ብዬ እንድነው ለማለት ሞከርኩኝ። በየስል እንትን የጻብ ግርግር አነሳ ጻብ ግርግር ወዲና ወዲ የጻብ ግርግር አነሳ ምናም እዚህ ቤት ምንም ሰላም የለም ምናምን አለና ወጥቶ ሄደና አደረ። ከዛ እስቲ ይሄ ነገር ምንድነው በጣም አንድ ነገር ሾክ አርጎኛል ብለን ልጅቷ ማውራት መንፈለል አታወራንም ምንም አታወራንም ማለት ነው። እቺ ካፌ ያለች ሲስተሬ ዝም ብላ በሶስተኛው ቀን ለምን አፕል ያናረክም የት ለፖሊስ ምን ብለን ምን አየን ብለን ምንም ባልተፈጠረ ደሞ ምንም ካልተፈጠረ ደሞ አሁን ሌላ እንትን ነው የሚፈጠረው ስላል አይ ግዴለሽም ማለት እኔ አቻልም አታረጉም ይሄንን ብዬ ተውን 10 ቀን ሞላው። እኛቴ በጣም ካንከኗ ስለነበረ ለወንድሜ ተናግረውና ይሄዳሉ ሴቶችና ህፃናት ፖሊስ ጣቢያ ሄደው እንደዚህ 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 ነውና እንዴት ሊስማት ይችላል ምንም ነገር ከሌለ ለዚህ የነገር እንዲጣራን ፈልጋለን አሉ። ስለዚህ አንቺ ሆስፒታል ያለሽ እህትሽ ተደፍራለሽ ማለት ነው። በዚህ ሁኔታ ነው እንግዲህ መደፈሯ ማለት በሱ መደፈሯ ተረጋግጦ እንግዲህ አሁን የሁለት ልጆችሽ አባት ማረሚያ ቤት ነው የሚገኘው። እኔ ሆስፒታል ሆኜ ያላ አይደለም የደፈራት ከስድስት ወር በፊት ኦሬዲ ደፍሯታል እና በየጊዜው ነው የሚጠቀምባት። እሱ ነው አሁን እንግዲህ ከፍርድ ቤት ከተሰጠሽ ወረቀት ላይ ነው ያገኘሁት ተከሳሽ ከሱ ጋር ተቃራኒ ጾታ ካላትና እድሜው 13 አመት ካልሞላት የእንጀራ አባት ሆኖ ከሚያሳድጋት ልጁ ጋር በተደጋጋሚ መኝታ ቤቱ አልጋ ላይ በማስተኛት የግብረ ስጋ ግንኙነት በማድረጉና ክብረ ንጽህናዋን በመክሰሱ በህፃናት ልጆች ላይ የሚፈጸም የግብረ ስጋ ድፍረት በደል ወንጀል ተከሷል ነው የሚለው። ስለዚህ በተደጋጋሚ ለተከታታይ እንዳልሹ ከስድስት ወር በፊት ነው የተደፈረ ያለችው ግን በተደጋጋሚ አንቺም እርጉዝ ሆነሽ ልጅሽንም ወልደሽ ስትመለሽም ይደፍራት ነበር ማለት ነው። በዚህ የተነሳ ነው 18 አመት ተፈርዶበት ማረሚያ ቤት የሚገኘው። በጣም ብዙ የህይወት ውጣ ውረድ ነው ያሳለፍሽው። ኑሯችሁ በጣም አስቸጋሪ ነው። አሁን ልጆቹን የሱ ሁለት ልጆች አሉ ያንቺ ወለድ የሁለት ልጆች አባታቸው ስለታሰረ እነሱ አሉ። ሌሎች እናትሽ ልጆች ደግሞ አሉ እህቶችሽ አንድ ላይ ተሰብስባችሁ 6-7 ሆናችሁ አንድ በጣም በሚገርም በሚያፈስ ቤት ውስጥ በተጎሳቆለ ህይወት ውስጥ ነው የምትገኙትና ይህንን ፕሮግራም የሚሰሙ አድማጮቻችን አንቺን ማግኘት ቢፈልጉ ላንቺ መደወል ቢፈልጉ ስልክሽን እንሰጣቸዋለን። ከዛ በተጨማሪ ልጆችም አሉ ይዘሽ መተሻል ልጆቹ ጎዳና እንደመኖር ነው አሁን ያላችሁበት ሁኔታ። 4 ብር ለቀበሌ የምትከፍሉበት የቀበሌ ቤት ነው ግን በጣም የፈረሰ ያልታደሰ የሚያፈስ በጣም የሚዘገንን አይነት ሁኔታ ውስጥ ነው ያላችሁትና ይህን ፕሮግራም በቀጥታ የሚሰሙ አዲስ አበባና አካባቢው ያሉ በዚህ አስታራቂ ሬዲዮ ፕሮግራም ላይ የሚቀርቡ ባለታሪኮችን የሚደግፉ ቅልብ ያላችሁ መልካም ኢትዮጵያውያን አሉ። ይህን ፕሮግራም በመላው ዓለም ሆነው ካንቺ ጋር አብረው እያለቀሱ ካንቺ ጋር አብረው እየተከዙ የሚገኙ በየቤታቸው በየሁኔታው ውስጥ ሆነው ትራንስፖርት ውስጥ ሆነው ቤታቸው ሆነው መዝናኛ ቦታ ሆነው በልዩ ልዩ ቦታና ሁኔታው ውስጥ ሆነው ይህን ፕሮግራም የሚሰሙ ካንቺ ጋር ይህን ፕሮግራም ስንሰራ አላማችን ሁለት ነው። አንቺን የሚያግዙሽን ሰዎች ማፈላለግ ከዛ በተጨማሪ ደግሞ ለቤተሰብ ለልጆች ለወላጆችም ትምርትም ለመስጠትም ጭምር ነውና መልእክት ሰምተን سنመለስ ይዘሻቸው የመጣሻቸው ልጆችን ውጭ አርገናቸዋል ምክንያቱም አንቺ ስታለቅሽ መስማት ስለሌለባቸው እነሱን ይዘን እንመለሳለን። የባለታሪካችንንም የሚሮንን አድራሻዋን ስልኳን እንሰጣቸዋለን እንድታገኙትና እንድታገዟት ስለምንፈልግ ነው። ዛሬ እዚህ ስቱዲዮ ባለታሪካችን ሚሮን ናት። ገና በ24 አመቴ እናቴ ተሰቅላ ስትሞት ታናናሾቼን የማሳደግ ኃላፊነት ቢወድቅብኝም የ15 አመት እህቴን ግን በ7 ወንዶች ተደፍራ በሞት አጥቻታለሁኝ ትለናለች። ምንተስኖት ይልማ ነኝ። አስታራቂ የሬዲዮ ፕሮግራምን በ0902359935 ላይ ደውላችሁ ማግኘት ትችላላችሁ። በአንድ ቤት ውስጥ 3 ልጆች የመደፈር ጥቃት የደረሰባቸው ቤተሰቦች ናቸው። አንዷ በህይወት የለችም፣ ሁለቱ ግን አሉ በህይወት። ከአንድ ቤት ውስጥ ከ6 ልጆች እናታቸውን በስቅላት በሞት እንግዲህ እናታቸው ራሳቸው ነው ሰቅለው እንግዲህ በሞት የተለዩዋቸው በጣም የሚያሳዝን ቤተሰብ ልብ የሚሰብር ነው። ሚሮን የመጨረሻው እንግዲህ ጉዳይ ነው አሁን ምትነግሪን 1-5 ደቂቃ ያለን ይመስለኛል። እዚህ ስቱዲዮ ደግሞ ባለታሪካችን ጋር አብራ
ቤዛዊት መሰለ የሳይካትሪ ባለሙያ አለች። እንግዲህ ከባለሙያዎች ጋር ሆነን ብዙ የስነ ልቦና ጉዳዮችም እንዳሉ አንቺ ላይ መስራት እንዳለብንም እየተነጋገርን ነው። ቢሮን በመጣሽ ባለሙያ ሙሉ ድጋፍ በነፃ እናደርግልሻለን። ግን ያሉት አሁን ቤት ውስጥ ያለ ደግሞ የሚላስ የሚቀመስ ማጣት በጣም ትልቅ ችግር ውስጥ መሽቶ ሲነጋ ከጭንቀት ጋር እንደሆነ ነው ቤትሽ መጥቼ ያለውን ነገር ያየሁትና የመጨረሻውን መልእክትሽን ነው የምታስተላልፊልን። አድራሻሽንም ስልክሽንም ትሰጪናለሽ። ያላችሁበትን ሁኔታ እስኪ አጠር አድርገሽ ንገሪ። አሁን ያለንበት ሁኔታ ቤቱን ለመቀበል ከፍተኛ ክርክር አድርጌ ስለነበረ ቤቱን እስከ ፍርድ ቤት ሄጄ ያንን ያያችሁትን ቤት ነው የሰጡንና በዛ ቤት ውስጥ ላይ ያንን ቤት ለመከራከር የሄድኩት 3 ዓመቷን እንጂ ያሉትን ዓመቶች ያደረግኩት ክርክር ስራም እንዳልሰራ ስራውን እንዳለ ጸጉር ቤቱን ያለውን ሁላ እንዲታሸግ ነው የተደረገው። ያለ ምንም ምንድነው መተዳደሪያችሁ? ምንድነው የምትበሉት? ምንድነው የምትጠጡት? እውነት እንዳየሁት ቤቱ ባዶ ነው ማለት ነው? አዎ። እና የአዲስ አበባ ልጆች የከፍተኛ ትምህርት ተቋም ስራ ከገባውኝም በኋላ እዛው እነዚህ ተጠያቂ የሆኑት ቤቱን ስንቀበል የነበሩ አመራሮች ስለነበሩ ከስራም በራሳቸው ሰዓት አገዱኝ። ምንም መስራት አልችልም። ማንም ያስተዳድራቸው አሁን ልጆቹ ምንም የሚበላ አይደለም፣ የሚጠጣ አይደለም። እኔ በአሁን ሰዓት ላይ ማለት ነው ህይወት አስጠልታኛለች። እነዚህ ህጻናት ባይኖሩ አላውቅም፣ አለምን ባላያት ደስ ይለኛል። ምናልባት ከእግዚአብሔርን ባልጣላ ደስ እያለ ነው ይህንን ማወራው። እግዚአብሔርን ምፈራ ሴት ነኝ። በቃ አለኝ ምለውም በዚህ ምድር ላይ እግዚአብሔር ብቻ ነው እንጂ ለመኖር ብዙ ቴስት የለኝም። በቃ አስጠልቶኛል። ለምን ቢባል ስራ አሁን ሰፈር ላይ እንኳን እንዴት እንደወጣችሁ አላውቅም እንጂ እነዛ 6 ሰዎችን አስጠይቄ ያንን ቤት ስለተቀበልኩኝ እስከ ከንቲባ ብትሄድ የዲሲፕሊን ችግር የለብኝም። ወንጀለኛ አይደለሁም፣ ነፍሰ ገዳ አይደለሁኝ። በልጅነትሽ ገና በ24 ዓመትሽ በጣም ትልቅ ችግር ውስጥ ከመግባትሽ ጋር ተያይዞ የደረሰብሽን የስነ ልቦና ጫና እናውቀዋለን። የእኛ ባለሙያዎች የሚችሉትን ያክል በነፃ ምንም ሳትከፊ ይረዱሻል፣ ያግዙሻል። ግን እዚህ ልጆችሽን ፊት ማልቀስ ስለሌለብሽ ነው መጨረሻ እንግዲህ ይዘናቸው መተናል እዚህ ቤት ውስጥ። አቢ ደህና ነህ? ማነው ስምህ? አንቺስ? አንቺስ? እሺ፣ ምንድነው የምታነብልን? የሚነበብ ነገር ይዘህ መጣህ? እስኪ ጠጋ ብለህ አንብብልን። ስንት ዓመት ነው? እሺ፣ እስኪ አንብብልን። አሁን እናንተ ልጆች የአባቶችን ተግሳጽ ስሙ፣ ማስተዋል እንዳንጉሰ አስመጡ፣ መልካም ትመሰታቸዋልና እኬንም አትተው። እኔም በአባት የምሰማች ነበርኩና በእናቴም ዘንድ በደስ ነበረና ያስተምረንም ነበረና እንዲህ ለንም ነበረ ልቤ ቃል ይገበ ዘዝን አስምድ በህይወት ትኖራለ ትበብን አኪም ማስተዋልን አኪም አትሻም ቃፊን ቃል ፈገግ አትበል አትተዋትም ደግፋለሽ ተጠብቃለሽ ጥበብን ነገርናትና ጥበብን አኪም ቀብድ ሁሉ መስታ አድር ከፍከፍ አድርጋ እርሱን ከፍከፍ ታደርጋለሽ ናብት ደግፋ ተገብላለችና ለራሽ ማኩል የሞከስ አክሊም ትሰዳለችና የህይወትን ስንም ዛፍ ተበረክ ትላለች ና ጅን ሆይ ስማ ንግግሬን ጠብቅ ንግግሬን ጠብቅ የህይወት ዘንድ ትበላለች ና የጥበብንም መንገድ አስተምራለ በጎዳናችን መሪሁንም ቤት የጊዜ እርምቻ አይጠብቅም። ቤትስ በመጣች ሰዓት እነዚህ ልጆች መጽሐፍ ቅዱስ እያነበቡ ነው ያገኘ ናቸው። አባታቸው እንግዲህ ማረሚያ ቤት ነው የሚገኘው ቅድም በተናገር ነው ምክንያትና በጣም የሚያሳዝኑ ልጆች አሉሽ፣ የሚያሳሱ ልጆች አሉሽ። እና ይህንን ፕሮግራም ለሚሰሙ ስንት ዓመት ነው አቢ? 6 ነው። አሁን አነበብክልን እኮ በደንብ አመሰግናለሁ። እሺ እድግ በልልኝ፣ እግዚአብሔር ያሳድገኝ። እስኪ ስልክሽን እና አድራሻሽን ስጭን እስኪ ለሚደውሉ ሰዎች። እስኪ የስልክ አድራሻሽን ብቻ ያንቺን። እሺ ስልክ ሚሮን ብለው እንዲደውሉ 0911 እሺ 00 4325 09
011-00-43-25 ላይ እንግዲህ መደወል ትችላላችሁ። ሚሮን ቤተሰቧን ለማገዝ እሷ ካለችበት እጅግ በጣም አስከፊ በጣም የሚያሳዝን ህይወት ውስጥ ናት ያለችው። አውጭላት ቶሎ ተነብከ ሆነ እጅግ በጣም የሚያሳዝን ህይወት ውስጥ ናት ያለችው። ሚሮንን ለማገዝ ይሄንን ቤተሰብ ለመታደግ የምትፈልጉ ካላችሁ በ0911-00-43-25 ላይ ልትደውሉ ትችላላችሁ። ስንት አመትሽ ነው? አንብቢልኝ እሺ። በኢየሩሳሌም ያነከሰ የሰባኪው የዳዊት ልጅ ቃል የሰባኪው ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትፋ ምንድን ነው? ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ናት። ፀሐይ ትወጣለች፣ ፀሐይ ትገባለች፣ ወደ ደቡብ ይሄዳል፣ ወደ ሰሜን ይዞራል፣ ዘበትር በዙረት ይዞራል። እድግ በይልኝ እሺ። እድግ በይልኝ አመሰግናለሁኝ። እደግልኝ አመሰግናለሁ። እግዚአብሔር ይስጥልኝ ስላነበብሽልኝ ደስ ብሎኛል። እሺ ይህንን ቤተሰብ የምትታደጉ ኢትዮጵያውያን በሙሉ እንግዲህ የባለታሪኳን ቀጥታ የራሷን ስልክ ነው ፈቃደኛ ስለሆነች የሰጠዋችሁ፣ እሷን ማግኘት ትችላላችሁ። 0911-00-43-25 ላይ ደውሉና አገኟት። አስታራቂ የሬዲዮ ፕሮግራም ነው ያደመጣችሁ። ሚሮን ባለታሪካችን ስለሆንሽ ቤትሽም እንግዳ አድርገሽ ስለተቀበልሽኝ አመሰግናለሁኝ። አመሰግናለሁ እዚህ ስለጋበዛችሁኝ። ከልቤ ነው ማመሰግነ። እውነት ማለት በህይወት ለመኖር ብዙ ፍላጎት ባልነበረኝ ሰዓት አይዞሽ ብላችሁ በመምጣቴ ደስ ብሎኛል። እኔ ብቻ ማለት የምፈልገው ነገር ይኖረኛል። አንዳንዴ የሰው ልጅ እግዚአብሔርን መፍራት መቻል አለበት። ምክንያቱም ከማይክሮ ሰከንድ በኋላ እግዚአብሔር ምን እንደሚፈጥር አናውቅም። አይዞሽ፣ እግዚአብሔር ይረዳሻል። ሰዓት ቢኖረን እና ብዙ ብናወራ ደስ ይለኛል። ሁሉ ነገር ይቀየራል። እርግጠኛ ሁኜ ነው የምነግርሽ ይህንን። ብዙ ሰዎች ከጎንሽ ይሆናሉ፣ እግዚአብሔርም ይረዳሻል። ቤዛቱ ውይይትም ቤዝ እዚህ ስቱዲዮ ስለተገኘሽ አመሰግናለሁ። ባለታሪካችንን እያጽናናሻት ነው እስካሁን የቆየሽው። ከእኛ ጋር ስለሆናችሁ እናመሰግናለን። ሳምንት ረቡዕ ልክ 5 ሰዓት ላይ ተመልሰን እንመጣለን። ምንተስኖት ይልማ ነኝ። እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል። ፈጣሪ ኢትዮጵያንና ህዝቦቿን ይባር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።